አሸባሪው የህወሓት ቡድን ኢትዮጵያን ለማፈራረስ የጀመረውን እኩይ ሴራ ለመመከት የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዡ አብይ አህመድ ወደ ግንባር በመዝመት ጦሩን ለመምራት መወሰናቸውን ይፋ አድርገዋል። ጠቅላይ ሚኒስትሩና የጦር ኃይሎች ጠቅላይ አዛዡ ከዚህ ውሳኔ ላይ መድረሳቸውን ተከትሎም ታዋቂ ግለሰቦችን ጨምሮ በርካታ ኢትዮጵያውያን ወደ ግንባር ለመዝመት ከውሳኔ ላይ ደርሰዋል። እነዚሁ ግለሰቦች ኢትዮጵያ በዘመኗ የገጠሟትን መሰል ችግሮች በተባበረ ክንድ መቀልበሷን ተናግረውም የጠቅላይ ሚኒስትሩ ውሳኔም ወቅታዊና ተገቢነቱ ከቃል በላይ መሆኑን አስረድተዋል። ጠቅላይ ሚኒስትሩ እና እሳቸው የሚመሩት ከፍተኛ የመንግስት አመራሮች የሀገርን ህልውና ለማስጠበቅ እንዘምታለን ብለው ቃል መግባታቸው እጅግ በታላቅ ደስታና በታላቅ አትኩሮት የምናየው ጉዳይ ነው። የሀገር መሪ ለሀገሩ ህልውና ለህዝቡ ደህንነት ተጨንቆ ጦር ሜዳ ወርጄ ጦሩን እመራለሁ ሲል መቼም ቤቱ የሚቀር ማንም ጤናማ የሆነ ኢትዮጵያ ይኖራል ብለን አንገምትም። በእርግጥ እኛ ይህን ውሳኔ ያሳለፍነው እንደ ስራ አስፈጻሚ ሁሉም የአብን የስራ አስፈጻሚ ኮሚቴ አባላት ለሀገር አንድነትና ለህዝቡ ደህንነት መዝመት እንዳለበት ውሳኔ ካሳረፍን በኋላ የመጣ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ አንድ ትልቅ መልእክት አስተላልፈው ነበር። የወያኔ ወይም ደግሞ ትህነግ ባለስልጣናት ኢትዮጵያን ለማፍረስ ሲኦል ድረስ እንወርዳለን የሚለውን መልእክት ያስተላለፉ ሲሆን፣ በአንጻሩ ግን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ አንገቴ ይቀላታል፣ ህይወቴ ያልፋታል እንጂ በምንም ተአምር የኢትዮጵያን ጥቅም አሳልፌ አልሰጥም የሚል የማይደራደሩ በኢትዮጵያ ላይ መሆናቸውን በተለያየ ንግግሮቻቸው ውስጥ ሁሉ አንድም ቀን ዝንፈት ሳይኖረው አሳይተውናል። ከዚህ ውጪ ልክ እንደ ቀደምት የኢትዮጵያ መሪዎች በግንባር በመገኘት ህዝቡን ክተት ለማለት መነሳሳታቸው በእውነቱ በውስጤ የፈጠረብኝ ስሜት በጣም ታላቅና እጅግ በጣም የተለየ ነበረ። ይህ የበርካታ ኢትዮጵያውያን ስሜት እንደሆነ አምናለሁ። የሀገር መከላከያ ሰራዊት ኢትዮጵያ ልክ እንደ ትላንት ሁሉ ነጻ ሀገርና ዜጋ እንዲኖራት ለማድረግ ግንባር ላይ እየከፈለ ያለው ዋጋ በታሪክ የሚታወስ ተግባር መሆኑንም እነዚሁ ግለሰቦች አስረድተዋል። በመሆኑም የሽብር ቡድኑን እድሜ ለማሳጠርና ሀገርን ከውድቀት ለመታደግ ትክክለኛው ጊዜ በመሆኑ እነሱም የዚህ ታሪክ አካል ለመሆን መወሰናቸውን አስታውቀዋል። እንግዲህ እኔ የተነሳሳሁበት ምክንያት ያው ከዚህ በፊትም በተለያዩ አውደ ውጊያዎች ላይ በቆቦ ግንባር እንደዚሁም ደግሞ በደባርቅ ግንባር ላይ በቅርብ ሄጄ ነበር እና ክቡር ጠቅላይ ሚኒስትር እነሳለሁ ብለው እዚህ ጋር ሲመጡ ውስጤ የነበረውን የመነሳሳት ፍላጎት በብዙ እጥፍ ያሳደገው በመሆኑ ከእሳቸው ጋር መሰለፍ በዚህ አጋጣሚ ደግሞ ለሀገር መሰዋት ክብር ስለሆነ ይሄ የበለጠ እንድነሳሳና በቀጥታ ወደ ተግባራዊ እንቅስቃሴ እንድገባ አድርጎኛል ብል ማጋነን አይደለም። ከዚህ ጊዜ በኋላ በርካታ መልእክቶችን እያስተናገድን ነበር። በየአቅጣጫው መላ የኢትዮጵያ ወጣቶች ከትግል ሜዳው እኛን ቀድመውን እንደሚጠብቁን ጭምር ሌሊትም ሙሉ ቃል ሲገቡልን እየደወሉ ነው ያደሩት። እርግጠኛ ነኝ ከዚህ በፊት ከነበረው ሰፋ ባለ መንገድ በተሻለ ቁርጠኝነት፣ በተሻለ መቀናጀት፣ በተሻለ መናበብ የኢትዮጵያን አንድነት ለማጽናት፣ የህዝቦቿን ደህንነት ለማረጋገጥ ሁላችንም በተሻለ ውጤት እንደምንተጋ ይህም በተለይ የኢትዮጵያን ለማፍረስ ቀን ከሌት ለሚተጉ ኃይሎች በሙሉ ከፍተኛ ሀዘንን የሚፈጥር እንደሆነ በእርግጠኝነት መናገር ይቻላል። ሀገር በሴረኞች ተንኮል እንዳትፈርስ የማድረግ ኃላፊነት የሁሉም ኢትዮጵያዊ ግዴታና ኃላፊነት በመሆኑ ያልደፈርም ባይነት የስነ ልቦና ማማን በመታጠቅ ወደ ግንባር ለመዝመት ሁለት ጊዜ ማሰብ እንደማያስፈልግም ተገልጿል። ቀደምቶቻችን ታላላቆች እንደተናገሩት እንግዲህ ሀገሩን የሚወዱ ሁሉ መዝመት ነው ያለበት። ሀገሩን የሚወዱ ሁሉ ከመሪዎቹ ጎን ተሰልፎ ለሀገሩ ክብርና ነጻነት፣ ለደህንነት የሚከፈለውን ሁሉ ማናቸውን መስዋዕትነት መክፈል ይኖርበታል የሚል እምነት አለ። ሁሉም ነገር በሀገር ነው እና ሀገራችንን ለአንዴና ለመጨረሻ ጊዜ ከተጣባት የጭቆናና የከፋፈለ ግዛ አባዜ ማውጣት የምንችልበት ወርቃማ እድል። በነገራችን ላይ መከራ ብቻ ሳይሆን ከመከራ ውስጥም ቢሆን የሀገራችንና የህዝባችን ትንሳኤ፣ የህዝባችን መልካም ነገር የምናፈልጥበት እጅግ መልካም አጋጣሚ መሆኑን ማሰብ ያስፈልጋል። ኢትዮጵያ የቆመችው በደምና በአጥንት ስለሆነ አሁንም በደምና በአጥንት የዚህ ታሪክ ሰሪ ትውልድ አካል በመሆናችን በሙሉ ቁርጠኝነት፣ በሙሉ ስሜት በጸሎትም ድሮም እንደምናደርገው ምክንያቱም ጸሎትም ኃይል ስላለው በሁሉም ረገድ ኢትዮጵያውያን አንድ ሆነ የምንነሳበት ልዩነታችንን ወደ ጎን አስቀምጠን የፖለቲካ ልዩነት፣ የአረዳድ ልዩነት ይኖረናል፣ የፍልስፍና ልዩነት ይኖረናል። በሀገራችን ኢትዮጵያ ጉዳይ ግን አንድ ሆኖ ኢትዮጵያ የተነሳበት ሰዓት ስለሆነ
በሁሉም መስክ እንታገል መልክ ኢትዮጵያ አሁን ላይ ከህወሓት የሽብር ቡድን ባሻገር የነጭ በላይነትንና አዲሱን የቅኝ ግዛት አስተሳሰብን ለመዋጋት የወሰነችበት ጊዜ በመሆኑ የመጨረሻውን ሳቅ ለመሳቅ ይህ ወሳኝ ወቅት ነውም ተብሏል። በርግጥም እየተካሄደ ያለው ትግል የሀገር ህልውናን ለማስጠበቅ የሚደረግ ትግል እንጂ የተራ ወንበር ለማስጠበቅ የሚደረግ ትግል ስላልሆነ የሚያሰምር ጉዳይ መሆኑን ያረጋግጣል። ሁለተኛ ነገር አሁን ኢትዮጵያ እንደ ሀገር እየተዋጋች ያለው ጦርነት የነጻነት ጦርነት፣ የክብር ጦርነት፣ ሀገርን አንድነት የማጽናት ጦርነት፣ ይሄ በቅኝ ግዛት አስተሳሰብን እምቢ ማለት ኢትዮጵያዊ ወኔ ኢትዮጵያዊ ክብር እንደሆነ ይህም ደግሞ በተለይ በጥቁር ህዝቦች ዘንድ ከዚህ በፊት ኢትዮጵያና ኢትዮጵያዊነት የነጻነት ተምሳሌትነት ተደርጎ ይወሰድ የነበረውን ታሪካዊ ሞገስ ለማስቀጠል ማናቸውንም አይነት መስዋዕትነት ለመክፈል ያለን ወጥሮ ዝግጁነት አመላካች ነው። የጥቁሮች ክብር የሚነሳው ከኢትዮጵያ ጋር ተያይዞ ነው። የፓን አፍሪካኒዝም እንቅስቃሴ ብቻ ሳይሆን አሁን እንደምናየው የካሪቢያን ሀገሮች ጭምር በመላው ዓለም ያሉ ጥቁሮች አንድነት የቆሙበት ሁኔታ አለ። ስለዚህ ኢትዮጵያን በመስበር የጥቁሮችን ስሜት መስበር፣ የአፍሪካዊ አንድነትን ስሜት መስበር፣ አፍሪካ ሁልጊዜ የተበታተነች ሀገር እንድትሆን ማድረግና እነሱም የፈልጓቸውን አሻንጉሊቶች የሚያስቀምጡበት ስለሆነ የሳቸው መልእክት እኛ አሁን የምንፋለመው ልክ እንደ አድዋ የአፍሪካን ውጊያ ነው። የጠቅላይ ሚኒስትሩን ግንባር እንገናኝ ጥሪን ተቀብሎ ፈጣን ምላሽ በመስጠት ወደ ግንባር መዝመት ለትውልድ የሚቀመጥ የታሪክ አደራ መሆኑም በግለሰቦቹ ተጠቅሷል።